ኢትዮጵያን በሚመለከት በርካቶች ተስፋ ሲቆርጡ የነገን መጪ ተስፋን ለመገመት ሲቸገሩ ይስተዋላል ይህ ስጋት በከፊል ትክክል ነው ያሉት ጠቅላይ ሚኒስትር አብይ አህመድ ነገር ግን ጠቅልሎ ኢትዮጵያዊነትን የሚያጠፋ አንዳችም ነገር የለም የኢትዮጵያዊነት መልካም ፍሬ በዜጎቿ እጅ ላይ በመሆኑ ዘወትር ያንሰራራል የኢትዮጵያውያን ፍሬ በእኛው ኢትዮጵያውያን እጅ ላይ ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያዊነትን ሌሎች ተክለው ሊያበቅሉልን አይችሉም ብለዋል የኢትዮጵያዊነት ፍሬ በእኛ እጅ ነው የረገፈውን የተቆረጠውን ዛፍ ተገንዝበን አሁን መትከልና መንከባከብ ኢትዮጵያዊነትን ማሳበብ እንደሚቻል ለዚህም መፍትሄው መደመር መሰብሰብ መደጋገፍ መተዛዘን በፍቅርና በይቅርታ አብሮ የትናንትናዋን ኢትዮጵያ ሁሉም ብሔሮች ሁሉም ህዝቦች ሁሉም ሃይማኖቶች በእኩል የሚታዩባት ለሁሉም መልካም እድል የምትፈጥር እንድትሆን አርገን መልሰልን ተክላት በቅላት እንደምንችል ኢትዮጵያውያን ማሰብና ኢትዮጵያዊነትን ሌሎች ተክለው ሊያበቅሉልን እንደማይችሉም ማመን ያስፈልጋል ኢትዮጵያን የማመል ጉዳይ ከኢትዮጵያውያን እጅ የማይወጣ በመሆኑ አሁን ያለንበትን ሳይሆን ለዘመናት የዘለቅንበትን ጊዜ በማሰብ ሀገራችንን መልሰን ከአንዣ አደጋ በማዳን ሰላማችንን በማስፈን ብሎም አንድነታችንን በማጠንከር መኖር ይገባናል ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን ራስ ወዳድ በመሆን የሚኖሩ ህዝቦች ሳይሆኑ ከጎረቤት ሀገራት ጋር በመከባበርና በመተጋገዝ አብረው ማደግን የሚመኙ ህዝቦች ናቸው ብለዋል ሀገራችንን መልሰን መትከል ሰላማችንን ማረጋገጥ አንድነታችንን ማጠናከር በብሄሮች መካከል ሊፈጠር የሚገባውን መከባበርና ድልድይ መስራት ከኛ ይጠበቃል። ይህንን ተገንዝበን በሄድንበት ስለ ሰላም ስለ ፍቅር ስለ አንድነት ስለ ልማት በጋራ እንድንሰራ አደራ እያልኩ እኛ ኢትዮጵያውያን ኢትዮጵያ ትበልጽግ ስንል ስለ ሀገራችን ብቻ የምናስብ ሳይሆን ከጎረቤት አገሮቻችን ጋር በሁሉም መስክ ተሰናስለን ተሳስረን ለማድረግ ከፍተኛ ፍላጎትና ይህንን ፍላጎታችንን በተግባር እያሳየን ያለን መሆኑን በጥቂት ማሳያዎች ማሳየት እፈልጋለሁ። ኢትዮጵያ ካለ ጥርጥር ታሸንፋለች ያሉት ጠቅላይ ሚኒስትር አብይ አህመድ በአሁኑ ወቅት እየተደመጡ የሚገኙ አንዳንድ ጩኸቶች ከጀርባቸው ብዙ ድብቅ መልእክቶች ሊኖሯቸው ይችላሉ ነገር ግን ከተደቀኑብን አደጋዎችና ሊጡሉን ከተቀመጡ መሰናክሎች ማምለጥ የምንችለው የህዝቦችን አንድነትና ውስጣዊ ሰላማችንን በማጎልበት ብቻ ነው ብለዋል ኢትዮጵያ ካለ ጥርጥር ታሸንፋለች ኢትዮጵያ ካለ ጥርጥር ትሻገራለች ኢትዮጵያ ካለ ጥርጥር ትበለጽጋለች ነገር ግን እነዚህ ህልሞች እንዲሁ በዋዛ አይፈጠሩም እናቶች እንደምታቁት ቤትኛው መንገድ መንገድ ልጅ ወልዳችሁ ለመሳም ደም ማፍሰስ መሰቃየት ግድ እንደሆነባችሁ ሁሉ ደህነትን ኋላቀርነትን ጦረኝነትን አራክፈን ለመጣል የሚጠበቅብን ፈተና ቢኖርም በአንድነት በመሰባሰብ እና በመተጋገዝ ይህንን ፈተና በማለፍ ኢትዮጵያን እናሻግራለን የአፍሪካ ፈርጥ እናደርጋለን ይህ የሚወሰነው በኛ በኢትዮጵያውያን ብቻ ይሆናል ጠቅላይ ሚኒስትሩ ኢትዮጵያ ውስጣዊ ሰላማን አስጠብቃ አገራዊ አንድነቷንም ማረጋግጣ በቀጣዩ አመት ከመቶ የሚበልጡ አነስተኛ ግድቦችን በመገደብ በክልሎች የማስፋፋት እቅዷ ዋነኛ መሆኑን ገልጸዋል